የኔ ሚስት ዛሬ እረፍት ነው ለምን ወጣ ብለና እንዝናና? ሁለተኛ ካንተ ጋር ድጅ ሆ አይነን እየተከተልኩ ሴቶች ሁሉ ቁጣር ወይስ ልዝናና? እኔ እዚህ ምግብ ሰራለሁ አንተ ደግሞ ሂድና ቢራውን ገዝተክ ነው እንደዛ ሻል? እሺ ገንዘብ ለያስ ቆይ እኔ ሰጥሃለሁ አይበዛብሽ ደግሞ ለውዱ ባሊ ስከነች ከእጅክ ወጥቶ አይ በቃ ችግር የለውም ሂድና አንተ ገዝተክ እስክመጣ ነው እዚህ ፈለግ አድርጓለሁ ሂድ ቆይ የስልኩን ፓስወርድ ማወቅ አለብኝ አልሽ ታውቂዋለሽ ስልኩ ላይ ያሉ ነገሮችን ንግግሮችን ማወቅ አለብኝ አልሽ እሱንም ታውቂያለሽ እውነት ነው እኔ እኮ ለታዛዥነት እጅ ነሳለሁ እሺ ምን ቀረ ምን ይሆናል ስልክ ላይ ደውይልኝ ይኸውልህ አሁን ይሄ ምን ያመለክታል መሰለኝ በሽታክ አሁንም ድረስ እንዳለቀቀክ ነው የሚያመለክተው ግሮሰር አይደል እንዴ ደዚህ እኮ ነው በስልክ ብትለይ ምን ትሆናለህ የዚህን አልስ ትንፋስ ይመስል ማላቃቸው የስራም ሆነ ሌሎች ጓደኞች የሉት የመስራቢ ጓደኞቹ አሌክስ ሲስ ዳኒ አ ታዲያ መስኪን ያመጣቸው ከብራማሪ ወጋለ አቤት አቤት ገብረ ማርያም አረ እኔ ማርታ ነኝ ፈረንጅ ነሽ እንዴ ፈረንጅ ምን ፈረንጅ ይመስላል በአባት ስም የሚጠሩት እነሱ ናቸው አሃ የአባቴ ስም ገብረ ማርያም ነው አይ እኔ የምፈልገው የዚህን ቁጥር ባለቤት እኔ ነኝ ማነሽ አንቺ አለሙ ነኝ ማለቴ የአለሙ ልጅ ይቅርታ እንዴ ገብረ ማርያም እኔ ልሸወድ ጋለ ሄሎ አዛለች እባላለሁ እሁድ የሚደውል እኔን የማያውቀኝ ሰው እንደሆነ አውቃለሁ ይቅርታ ተጋደልናት ዛሬ ዝም ብለታል ወይኔ ወካል ወይኔ ዛሬ እንዴ ቢራ አይደለም እንዴ አልሽኝ? አልተሳሳትክም ገብረ ማርያም? ዝም በል ቦጋ አታርገኝ ጋሽ ቦጋ አለ ደሞ ካንተ ብሶ ትስቃለህ እንዴ ባላንጣዎችን በአባታቸው ስም ሴቭ አድርገህ ላስረዳሽ ይችላል እሺ አስረዳኝ
ማርታ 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 የድርጅታችን የኮምፒውተር ስራ ባለሙያ ነው። ያዘልዝልና አዛለችስ? አዛለች የቅርንጫፍ መስሪያ ቤት ኃላፊ ነች። ይኸውልሽ እንዴ አንቺ ኮነ ስልክ ላይ የሴት ስምና ቁጥር እንዳላየልሽኝ ደግሞ መታወቂያቸውን ማታወቂያቸውን ባየሽ ቁጥር ትበሳጫለሽ። ይኸውልሽ ስልክ ደግሞ ያስፈልጋል። እና ደግሞ አንተ ምን አደረክ? ከዛ በኋላ ስልክ ላይ ያሉትን የሴቶች ስልክ በአባታቸው ስም ሴቭ አደረክ ማለት ነው? እንዳልሽው ነው። ይኸውልሽ እኔ ወድ ዛሬ እኮ እረፍት ነው። ለምንድን ነው ማንዝናናው? እሺ እንዳታሳምመኝ። እሺ እንዴ እንዳልችም እንዴ እንዴ እየሰማምከኝ እኮ ነው። ባልኩ እንደዚህ እንዲያሽብሽ። እሺ ደግሞ ብታሳምኝ መጣለ። ባህሉ የሷን ስም ፈልገው ነው ያባቷን ስም አጥቶ ስበቃ ይህን ስልክ መናገር እዚህ ቁጭ ብለሃል። አንድ ያናግር። የማና ስኳሪ ያናግር። እዚህ ቁጭ ብለህ ካውራ። ሄሎ ስኳሪ፣ እንዴት ነሽ? እንዴት እንደናፈቅሽኝ። ጭራሽ እኔ ፍላሚ። ይህ ስኳሪ ኒኮ ጨዋታሽ ራሱ እንዴት እንደናፈቀኝ። አንተ ምን ታረግ? እኔ የራሴን ያስናኩት ምትመረቂ ነው። በቃ ችግር የለውም፣ ደውይልኝ፣ ተገናኝተን እንደ ድሮ እንለዋለን። እሷም የምታወራው ፈጣለች ብለ ይኔ ስኳሪ፣ ይሄ ጨዋታሽ እኮ ነው የሚናፍቀኝ። ደውለ ታበጥ ይመስል እኔ እኮ በሳቅ ግድ ልቆት ምታደረግ። ችግር የለውም እንገናኛለን። አዎ እንደ ድሯችን ስንለው እናድራለን። አምጣው እሱ ስልክ አምጣው። ሄሎ ሄሎ፣ ስልኩን ስጣት። ለማ? አዎ ስታናግረው ለነበረችው ባለጌ። እኔ ነኝ። እየቀለድኩ አይደለም አንተ። እኔም እየቀለድኩ አይደለም፣ እውነቴን ነው። እንደ እኔ ነኝ። አንቺ ስለምባል እኮ ነው። ስኳሬ ነው ስሜ። ይኸው በሴት ስም እንደተጠራዋለሁ እስካሁን ድረስ። ሄሎ ስለምታናድጅኝ ነው ላናድድሽ የሞከርኩት። ይቅርታ። ኧረ እኔ ነኝ ይቅርታ መጠየቅ ያለብኝ። ለካ መታመን ብቻ በቂ አይደለም። ማመንም እንጂ ግን ማን የደወለው? ማን ጋር የደወልሽው? ያ ቆይ ልሞክር። ያኔ በአንቺ ምክንያት ታሞኝ ነበረ። አየሽ፣ በስኳሬ ምክንያት ያመጣሽ መራራ። በስተት ነው።